ሁለቱም ጸረ ኢትዮጵያ ህዝቦች አንድነትና ጸረ ኢትዮጵያ ህዝቦች ልማትና ሰላም ናቸው። የውጭ ኃይሎች መሳሪያና መልእክተኞችም ናቸው። ከአሁን በፊት ሲጣሉ ነው የምናውቀው። አሁን ምን አገናኝታቸው ነው ነው ሁለቱ ጠላት እኮ ያገናኛቸው ምንድን ነው? የጋራ አጀንዳ ስላላቸው ምንድን ነው እሱ? በምርጫም ለህዝብ አማራጭ ነገር በማቅረብም በምንም የሚፈይድ ነገር የሚረባ ነገር እንደሌላቸው ህዝብ ተረድቷል። እነኛ ጸረ ሰላም ኃይሎች ሆነው በኃይል በትጥቅ ስርዓቱን ለማፈስ የሚሞክሩትም ሌሎችም ወደ ምርጫም ሊገቡ ያልፈለጉ ኃይሎች ናቸው። አሁን የሚበጠብጥ ያ ወደ ምርጫም መጥተው የሚያውቁ ናቸው። እና ሆነ ግን ነግንበት ሰዋል። ስለዚህ አንድ የሚያደርጋቸው ያለ የዘረኝነቱ አጀንዳ፣ የጸረ ሰላም ኃይል አጀንዳ በጋራ ይህን ስርዓት ካፈረሱ በኋላ መጠላታቸው አይቀርም። ምክንያቱም ምንድን ነው አጀንዳቸው? እንዝረፍ ነው። እኔ ነኝ ብዙ ድርሻ የምወስደው፣ እኔ ነኝ ብዙ ድርሻ የምወስደው፣ እኔ ነኝ የሚገባኝ ስልጣኑም ሀብቱም ምኑም፣ መጠላታቸው አይቀርም። በኋላ ለፓርቲዎቻቸው በተዋጣ ገንዘብ እንኳን የሚጣሉ ናቸው፣ እናውቃቸዋለን። ዲያስፖራ ባዋጣው ገንዘብ ወይ በምርጫ ጊዜ በተዋጣ ገንዘብ ወይ በምናምን ባረገ ነገር ወይ ሻዕቢያና ሌሎች ኃይሎች በሰጧቸው ገንዘብ ሲጣሉ ሲናቆሩ ሲበታተኑ የሚውሉ አስረ ሲሰፉ ሲቀደዱ የሚውሉ ፓርቲዎች ናቸው። አገር ከፈረሰች ደግሞ እነሱም የሚያገኙት ሀብት የለም፣ የሚያገኙት ስልጣን የለም። ያ ይታያቸው ነው ያለ ስለታወሩ በስልጣንና በጠብዘር ጥላቸው። ስለዚህ የጋራ አጀንዳቸው ስርዓቱን ማፍረስ፣ ህዝቡን ማናቋር። በዚህ ግርግር ለሌባ ያመቻል እንደሚባለው ቢያንስ ለዘርፊያና ለተወሰነ የአጭር ጊዜ ስልጣን ይመቻቸው ይሆናል። ከዛ በኋላ ግን የሚዘረፍ ነገርም የሚያስተዳድሩት ስልጣንም አይኖርም፣ አገር ትፈርሳለች። ትርምስና ደም መፋሰስ እልቂት ይመጣል። ከዛ በፊት መጣላታቸው አይቀርም እንበል ኢህአዴግ ተዳከመው፣ ይህ መንግስት መቆጣጠር አቃተው ይህን ሁኔታ ብንል፣ እኔን ቀድሜ ይህን የምዘርፈው እኔን ቀድሜ ይህን ስልጣን የሚይዘው ወዲያው ገና ለገና እርስ በርስ መናቆርና መጠላት እንደሚጀምሩ ከውጭ ጀምሮ እስከ አገር ቤት የማይቀር ነገር ነው። አይዟችሁ የሚሏችሁ ያሉ በገንዘብም በእንትንም ኃይሎችም ኢትዮጵያ ሰላም ሆና አንድ ሆና የልማት የሰላም ሀገር ሆና እንድትቀጥል የሚፈልጉ አይደለም። ሻዕቢያ እንደዛ የሚቀጥል የሚፈልግ መንግስት አይደለም፣ ሀገር አይደለም። ሌሎቹም የኢትዮጵያን ሰላም እና መረጋጋትና አንድነት የሚፈልጉ አይደለም። ስለዚህ እነኛ አለቆቻቸው የሚልኳቸው ገንዘብ የሚሰጧቸው አጀንዳ የሚያስቀርጹላቸው ያሉትም ኢትዮጵያ እንድትፈርስ እንድትዳከም እንድትበተን እንጂ እንድትሆን የምትፈልጉ አይደለም። ስለዚህ ጊዜያዊ የጸረ ኢትዮጵያ ጸረ ኢትዮጵያውያን አላማ ግብ ስላላቸው የጋራ ግብ ነው እንጂ ኦሮሞና የአማራ ህዝብ አንድነት በታሪክም በአሁንም አለ ብለው አምነው አይደለም። ሲያናቁርት የነበሩ እነሱ አይደለም እንዴ? ሲያፋጅት የነበሩ እነሱ አይደለም እንዴ? ስለዚህ ነገ ዛሬ በትግራይ ላይ ያነሱት ጥላቻና ቅስቀሳ ደም መፋሰስ በሌላው ላይ ይደግሙታል፣ ይቀጥሉበታል። ይሄ ደግሞ ህዝቡ ገብቶታል። አሁን የኦሮሞ ህዝብ በደንብ ነው የገባው፣ የአማራ ህዝብ በደንብ ነው የገባው። ለራሳቸው ጥቅም፣ ለጊዜያዊ ጥቅም ያ አገር የማተራመስና በዛ የተወሰነ ጥቅም የማግኘት ነገር ለይሉ ሲሉ ነው እንጂ እውነት ለኛ ህብረትና አንድነት ተቆርቆረው አይደለም። አገር እያተራመስክ ህዝብ እያጋጨህ ደም እያፋሰስክ የሌሎች ሁለት ህዝቦችን ብሔሮችን ደም የሚያፋስስ የሌሎችን ሁለት ህዝቦች መፋቀር ሊጠበቃ ሊሆን አይችል። ጸረ ህዝብ ከሆነ ሁሌም ጸረ ህዝብ ነው። ሁሉም ቦታ ጸረ ህዝብ ይሆናል። የራሱ ህዝብንም ጭምር የሚጨፈጭ ነው የሚሆነው። በሌላው ህዝብ ላይ አይደለም ብቻ ጸረ ህዝብ የሚሆነው አንድ ጸረ ህዝብና ጸረ ዲሞክራሲ ኃይል በራሱ ህዝብ ላይ ነው። ኦነግ የራሱን ህዝብ ነበር ሲፈቅል ሲጨፈጭፍ የነበረው አገር ቤት በነበረበት ጊዜ፣ እንዴት ተበትኖ ባልተዳከመበት ጊዜ። ሻዕቢያ አገሩን ምን እንደሚያደርግ ያለን እናውቀዋለን። ግንቦት ሰባት እና ሌሎቹ ኃይሎች ምን እንደሚሰብኩ የነበረ በ97 እናውቃቸዋለን። ስለዚህ ይሄ ጤናማ ያልሆነ የጠላት የጠላት ወዳጅ ብሎ ለጊዜያዊ የጋራ አጀንዳ ለጸረ ህዝብ ሴራ የተጠነሰሰ ስልት ነው እንጂ